ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ህይወት የተሰኘው ፕሮግራማችን አሁን ጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ከፌደራል ፖሊስ ጋር በመተባበር በድራማ መልክ ያቀናበርን የምናቀርበው ፕሮግራም ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። እኚህ ሁለት ታዳጊዎች ሩትና ሜሮን የ16 ዓመት እድሜ የሚገኙ ለጋ ወጣቶች ሲሆኑ ሁለቱም በአንድ ትልቅ አጣብቂኝ ውስጥ ገብተዋል። እኚህ ገና የህይወትን ሚስጥር የማያውቁ እንስቶች የጭንቀታቸው ምክንያት አዳጊዋ ሩት እጅግ በሚያሳዝንና ለሰሚም በሚከብድ መልኩ ከወላጅ አባቷ መጸነሷ ሲሆን በዚህ ውጥረት ውስጥ ያሉት ሩትም ሆነች ጓደኛዋ ሜሮን በምንና እንዴት ለዘመድ አዝማድ ማማከር እንዳለባቸው ግራ ተጋብተዋል። በተለይ ይህን ጉዳት መቀበልም ሆነ መሸከም ያቃታት ሩት ካለችበት ችግር ለመላቀቅ በሚል እሳቤ ነበር ለጓደኛዋ ሜሮን ያማከረቻት። ነገር ግን ሜሮን እንኳንስ ለሩት የመፍትሄ ሐሳብ ልትሰጣት ይቅርና በሰማችው ዜና መረጋጋት አቅቷታል። ሁለቱም ገና ታዳጊዎች የሆኑ ሲሆን የዚህ የእርግዝና ሚስጥር ወደ ወንጀል ይገባል ብለው አልጠበቁም። ሆኖም በዚህ ችግር ውስጥ የገባችው ሩት የደረሰባትን ነገር ሚስጥር አድርገው ለማንም ትንፍሽ ሳትል ቆየች። ምንም እንኳን ይህን በሆዷ የያዘችውን እውነት ማንም ሰው እንዳያቅባት የሸሸገች ቢሆንም እርግዝናዋ ግን ከቀን ወደ ቀን እየጨመረ የሸሸገችው እውነት ገሃድ ወጥቶ ሊታወቅባት ዋዜማ ላይ በመሆኑ ይበልጥ ጭንቀቷ ጨመረ። ባልጠነከረ ስለልቦኗ ይህንን ገፈት በዚህ እድሜዋ እንድትሸከም ያደረጋት ወላጅ አባቷ ግን አንድ ጎረምሳ ያስረገዛት መሆኑን ለዘመድ አዝማድ እንዲሁም ጎረቤት ብሎም ለወዳጅ ሁሉ ጊዜው ሲደርስና እርግዝናዋ ፍጦ ሲመጣ የሚናገር መሆኑን አስረድቷታል። ምንም እንኳን የሩት ወላጅ አባት የአብራኩ ክፋይ ላይ አስናዋሪ ተግባርን ፈጽሞ ሩት በድንገት ብታረግዝበትም የገዛ ልጁን መድፈር የጀመረው የ8 ዓመት ልጅ ሆና ነበር። ምንንም ለይታ በማታውቅበት ጊዜ ጀምሮ ከወላጅ አባቷ እጅግ አስነዋሪና አሳዛኝ ጉዳት የሚደርስባት ሩት የአባቷ ተግባር አብረዋት አድጎ በ16 ዓመቷ ከወላጅ አባቷ ጸንሳ ከቀን ወደ ቀን ሰቀቀኗ ጨምሯል። የተፈጥሮ ሕግም ባህልና ሃይማኖትም ሳይገድበው ልጁን ከማስረገዙም ባሻገር በልጁ ማህፀን ያለው ፍሬ ተወልዶ በአንዴ የአባትነትንም ሆነ የአያትነት ድርሻ ለማግኘት ቋምጧል። ታዲያ በዚህ ለሰሚ በሚከብድ ታሪክ ውስጥ አንድ ሰው ባልታሰበ መልኩ ሕይወቱን አጣ። ለመሆኑ ከሩት ከሜሮንና ከሩት አባት ማን እንዴት በምን መልኩ የሞት ገፈት ቀማሽ ሆነ የሚለውን ታሪክ ይከታተሉን እያልን በአክብሮት ጋበዝናችሁ። ይህች ገና የ8 ወር ልጅ ሆና በእናትና አባቷ መሃል በተፈጠረ አለመግባባት ተወልዳ ዓመትም ሳይሞላት በፍቺ ምክንያት እናቷ ያልጠነከረችዋን ሕፃን ሩትን ጥላ ከሀገር ውጭ ሄደች ሲሆን በመሆኑም ልጇን 18 ዓመት ሞላት። ፍቃዷን አስተካክላ ሩትን ለመውሰድ ጥረት ብታደርግም አልተሳካላትም። ታዲያ ይህች ዘውትር ልጇን ለመውሰድ ጥረት የምታደርገው የሩት እናት የገዛ አባቷ ሩት ላይ ከ8 ዓመት ጀምሮ የሚያደርስባትን ነገር ፈጽሞ አስበውም አታውቅም። ምክንያቱም ወላጅ አባቷ ነውና በድሎትና በእንክብካቤ ያሳድጋታል እንጂ በተቃራኒው ይህን አሳዛኝ ተግባር ይፈጽምባታል የሚል ስጋት የላትም። ምንም እንኳን የሩት እናት ሩትን ካጠገቧ ሆና የእናትነት ጸጋን የሰጠቻት ባይሆንም ዘወትር ግን በሐሳብም ሆነ በገንዘብ አጉደላባት አታውቅም። ይህች ገንዘብ ያልጎደለባት ሩት የልቧን ስብራት ግን የሚጠግንላት ሰው ባለመኖሩ ባልጠነከረው ልቦናዋ የደረሰባትን ጉዳት መሸከም አቅቷታል። ምንም እንኳን በእናት
የማይወለዷት ከአባት ብቻ የሚዛመዷት ሁለት ወንድሞች ቢኖሯትም የውስጧን ስቃይ ግን ግልጽ አድርጋ ነግራቸው አታውቅም። ከዛ ይልቅ የመረጠችው ሩት ብቻዋን መብሰልሰል ነው። እነዚህ ከሩት አባት ከቀድሞ ባለቤቱ የተወለዱት ይልማና ዘላለም ከሩት ጋር በአንድ ቤት አብረው ባያድጉም ሩትን ግን ባገኙት አጋጣሚ ተንከባክበው ነበር ያሳደጓት። የአባቷን ጉድ በጉያዋ ሸሽጋው የምትኖሯ ታዳጊዋ ሩት በአስተዳደግ ሂደቷ ግን በመጠኑም ቢሆን የወንድሞቿን ፍቅር አግኝታ የምታድግ እንስት ናት። ነገር ግን የአባታቸውን ድብቅ ተግባር ፍጹም የማያውቁት ሁለት ወጣቶች ቤት በመጡ ሰዓት ታናሽ እህታቸው ሩት እንድትከፋባቸው ስለማይፈልጉና ብቸኝነት እንዳይሰማት በማለት ለእህታቸው የሚያስፈልጋትን ነገር ሁሉ እያደረጉላት የወንድምነት ፍቅርን ይሰጧታል። ወንድሞቿ ሲመጡ ከአባቷ የጸነሰችውን ጽንስ በአልባስና በተለያዩ ነገሮች የምትሸሽገዋ ሩት ምንም ሳይጠረጥሩ ስቃና ተጫውታ ትሸኛቸዋለች። በአንዴ በወንድምም አጎትም የመሆናቸውን መጥፎ ዜና የተደበቁት ይልማና ዘላለም ታናሽ እህታቸው ላይ ለዛውም ከገዛ አባታቸው ይህ ጉድ ይፈጠራል ብሎ ስለማያስቡ የውስጧን ጭንቀት ቀርበው ሳይጠይቋት ስቀውና ተጫውተው ይሄዳሉ። በሌላ በኩል ደግሞ የአብራኩን ክፋይ የሆነችውን ሴት ልጁን በአስነዋሪ ሁኔታና ለሰሚ በሚከብድ መልኩ የሩት አባት በላይ ልጁን ሳያሳድጋት ልጁ ብቻ ሳትሆን ሚስቱም እንደሆነች አድርጎ ባልበሰለ አእምሯ በውዴታ አሳምኗት ይኖራል። ሆኖም ወጣቷ ሩት በአባቷ በሚደርስባት ኢሰባዊ ተግባር ለጓደኛዋ ሜሮን የውስጧን አውጥታ የምታወያያት ቢሆንም ከ8 ዓመቷ ጀምሮ ሚስጥሯን ከሜሮን ውጭ ማንም ሳያውቅ 16 ዓመት ሞላቸው። እነዚህ ሁለት አብሮ አደግ ጓደኛሞች ሜሮንና ሩት የጓደኝነት ቁርኝነታቸው ትምህርት ቤት ብቻ ሳይሆን ሰፈር ውስጥም አይለያዩ። ሜሮን ለጓደኛዋ ሩት ዘወትር ከአጠገቧ የማትጠፋ አጽናኝና ላለችበት ነገር መፍትሄ ፈላጊ የሆነች ሴት ብትሆንም አሁን ግን በነገረቻት ነገር ግራ ተጋባች። የሰማችው ነገር በሁለቱም ዕድሜ መፍትሄ የሚገኝለት ነገር እንዳልሆነ በተረዳች ጊዜ የምትሆነውን አጣች። ልቧ በሐዘን ተሰበረ። በመቀጠልም በሄዱበት ሁሉ ምን ማድረግ እንዳለባቸው
በአክስቷ ዘለፋ ተሸማቃ አንገቷን ደፍታ ሄደች። የዚች አዳጊ ሴት ልጅ ስቃይና ጉዳት ሳይሰማት ለወንድሟ ክብር የተጠነቀቀችው ስናፍቅሽ የወንድሟን ስም እንዳታጠፋ አስጠንቅቃ ስትሸኛት ሀፍረት አልተሰማትም ነበር። ይህ በእንዲህ እንዳለ የሩት አባት በላይ ሁልጊዜ የሚስትን ቦታ ተክታ እንድትኖር ዓላማው ስለነበረ የአብራክ ክፋይ የሆነችውን ሴት ልጁን የተለያየ የሚስት ኃላፊነቶችን ያለ ዕድሜዋ እንድትወጣ ከማድረጉም ባሻገር ሲመሽ ደግሞ ከእናቷ አልጋ ላይ ከጎኑ እንድትተኛ እያደረገ ያለ ዕድሜዋ የልጅነት ዕልሟን ባጭር እያስቀረ የሚኖር ራስ ወዳድ አባት ነው። ሩትም አባት ተብየውን አውሬ አድርጋ ነው የምታየው። ሆኖም በዚህ ዕድሜዋ የማትችለውን ጉዳት የማትቋቋመው ሩት አሁን ካለችበት ሁኔታ መላቀቅን እየሻተች ኖሯን ትገፋለች። በሌላ በኩል ደግሞ አዘውትራም ባይሆን አልፎ አልፎ ከቤተሰቡ ጋር በደስታም ሆነ በሐዘን ጊዜ የማትለያቸው ስናፍቅሽ ታላቅ ወንድሟ በላይ በገዛ ልጁ ላይ ሲፈጽም የቆየውን ጉድ በፍጹም አልጠረጠረችም። የኋላ ኋላ ግን የሰማችው ነገር ስትብከነክን የቆየች ቢሆንም ወንድሟ ቤት ስትመጣ ግን በላይን በሠራው ሥራ በሚያደርገው አስነዋሪ ተግባር ልትገስጸው ሳይሆን በተቃራኒው ለወንድሟ በላይ ወግና ለሁለተኛ ጊዜ ሩትን ለማንም የአባቷን ጉዳይ ትንፍሽ እንዳትል አስጠነቀቀቻት። በዚህ ስቃይ ሩት 3 ሳምንታት አሳለፈች። ይበልጥ ጊዜው እየጨመረ ሲመጣ ሩት ግራ እየገባት መጣ።